ግንቦት ሰባት ታላቅ የገቢ ማሰባሰቢያና ህዝባዊ ውይይት አካሄደ። ኢትዮጵያውያን በቢሽሌት ጌም ተሸላሚ ሆኑ የሚልና ሌሎችንም ዜናዎች የምንቃኝበት የኢትዮ ኖርዌይ ቲቪ ሳምንታዊው የዘገባ ሰዓታችን ነው። ጤና ይስጥልን ተመልካቾቻችን፣ አርሴማ መድኑ ነኝ። እንደሚከተለው አሰማችኋለሁ። በዲሞክራሲያዊ ለውጥ በኢትዮጵያ የድጋፍ ድርጅት ኖርዌይ አዘጋጅነት ቅዳሜ ጁን 4 2016 በኖርዌይ ኦስሎ ከተማ የአርበኞች ግንቦት ሰባት ታላቅ ህዝባዊ ስብሰባና የገቢ ማሰባሰቢያ ዝግጅት በተሳካ ሁኔታ አካሄደ። በህዝባዊ ስብሰባው ላይ ቁጥራቸው በብዙ መቶች የሚጠጉ የንቅናቄው አባሎችና ደጋፊዎች ለድርጅቱና ለመሪያቸው አጋርነታቸውን ለማሳየት ከኦስሎና ከመላው ኖርዌይ እንዲሁም ከተለያዩ አገራት ተገኝተዋል። በተለይም ከስቶክሆልም የመጡ የድርጅቱ አባሎችና ደጋፊዎች ለዝግጅቱ ታላቅ ድምቀት ሰጥተውታል ሲል ዲሞክራሲያዊ ለውጥ በኢትዮጵያ ድጋፍ ድርጅት ኖርዌይ አስታወቀ። የዕለቱ የክብር እንግዶች የአርበኞች ግንቦት ሰባት የፍትህ የነጻነትና የዲሞክራሲ ንቅናቄ ሊቀመንበር አርበኛ ፕሮፌሰር ብርሃኑ ነጋ፣ ፕሮፌሰር ጌታቸው በጋሻው ከቪዥን ኢትዮጵያ፣ ዶክተር ሙላለም አዳም በኖርዌይ የአርበኞች ግንቦት ሰባት ሊቀመንበርና ወይዘሮ ቡዛየው ጽጌ ነበሩ። ኢትዮጵያ ውስጥ ያለው አገዛዝ የአፓርታይድ አገዛዝ ነው ሲሉ ፕሮፌሰር ብርሃኑ አስረድተዋል። በደቡብ አፍሪካ የነበረውን የአፓርታይድ ዘመንና የትግሉን አይነት በመተንተን አሁን በኢትዮጵያ ካለው በዘር ላይ የተመሰረተ አገዛዝ አንድነቱንና ልዩነቱን አብራርተዋል። የደቡብ አፍሪካውን አፓርታይድ ነጮች ጭምር መዋጋታቸውንም ገልጸዋል። ለዚህ ምክንያቱ ደግሞ በሰው ልጅ ላይ ሲፈጸም የነበረው ሰቆቃ ፈጻሚዎች ነጮች ስለነበሩ ሰለጠን ለሚሉ ምዕራባውያን ሀፍረት ስለተሰማቸው ነው ብለዋል። ኢትዮጵያ ውስጥ የሚፈጸመው አፓርታይድ ግን ፈጻሚዎቹ ጥቁሮች ስለሆኑ ከጥቁር ከዚህ በላይ ማሰብ አይጠበቅበትም በሚል አመለካከት ነጮቹ ድርጊቱን ከመዋጋት ይልቅ የሩቅ ተመልካቾች ሆነዋል። በመሆኑም ችግሩን የምንፈታው እኛው ራሳችን ነን ብለዋል ፕሮፌሰር ብርሃኑ። በተመሳሳይ የሶሻል ሳይንስ ተመራማሪዎች ወያኔ መራሹ የኢትዮጵያ መንግስት መቼም ቢሆን ዲሞክራት ሊሆን እንደማይችል ያረጋገጡት ሀቅ መሆኑን ፕሮፌሰር ጌታቸው አስረድተዋል። በዘር ላይ የተመሰረተ አገዛዝ ስለ ዲሞክራሲ ለማሰብ የበላይ ሆኖ የሚገዛው ክፍል ቢያንስ 20 ከመቶ የሚሆነውን የአገሪቷን ህዝብ መወከል አለበት። ወያኔ አይወክለውም እንጂ የትግራይን ህዝብ እንኳን ቢወክል ቢበዛ 7% ብቻ ነው ኢትዮጵያ ውስጥ ሊኖረው የሚችለው ድርሻ። በመሆኑም የሶሻል ሳይንቲስቶች ጥናት እንደሚያመለክተው ወያኔ ከዲሞክራሲ በብዙ ማይሎች የራቀና በጠመንጃ ብቻ መቆየት የሚችል ነው ሲሉ ፕሮፌሰር ጌታቸው ለተሰብሳቢዎች አስረድተዋል። በሌላ በኩል ደግሞ በብዛቱም በታሪኩም በአቀማመጡም የኦሮሞ ህዝብ ለኢትዮጵያ ሰላም ልማትና ዲሞክራሲ ግንባታ የማይተካ ሚና አለው ብለዋል። አሁን በርካታ የኦሮሞ ፖለቲከኞች በኢትዮጵያ አንድነት በማመን ወያኔን ለማስወገድና ዲሞክራሲ በአገሪቱ ለማስፈን ተስማምተዋል። በሌላ በኩል ኦሮሚያ ያለ ኢትዮጵያ ብቻዋን መቆም እንደማትችልና የመገንጠል አቀንቃኞች በፍጹም እንደማይሳካላቸው በዝርዝር አስረድተዋል። የገንዘብ ማሰባሰቡ ህዝባዊ ውይይት የተካሄደው ጁን 4 2016 በኦስሎ ከተማ ኖርዌይ ነው። የኢትዮጵያ መንግስት በውጭ ጉዳይ ሚኒስቴር በኩል ስብሰባውን ለማስቆም ያደረገው ጥረት አልተሳካም። የኢትዮጵያ መንግስት ኖርዌይ ድረስ እጁን በማስረዘም የመሰብሰብና የመናገር ነጻነትን ለማስቆም መሞከር ከ200 ዓመት በላይ ያስቆጠረውን የኖርዌጂያን ዲሞክራሲ መጋፋት ከአለት ጋር ከመላተም አያንስም ወይም ተራራን እንደ መግፋት ይቆጠራል። በዕለቱ በድምሩ ኖርዌጂያን ክሮነር 800,162 ሳንቲም ለአርበኞች ግንቦት ሰባት ድጋፍ የሚውል ገንዘብ ተሰብስቧል። ኢትዮ ኖርዌይና ቲቪ ሬዲዮ በቦታው በመገኘት ሙሉ ዝግጅቱን ዘግቧል። የተጋባዦችን ሙሉ ንግግር በቅርብ ቀን በድረገጻችን ይለቀቃል። በተጨማሪም ኢትዮ ኖርዌይ ቲቪ የአርበኞች ግንቦት ሰባት ሊቀመንበር ዶክተር ብርሃኑ ነጋ ቃለ ምልልስ አካሂዷል። እንዲሁም ፕሮፌሰር ጌታቸው በጋሻው፣ ዶክተር ሙላለም አዳም፣ አቶ ዳንኤል አበበ፣ አቶ ደባሱ፣ ወይዘሮ አዩ ጽጌ፣ ወይዘሪት የሻረግ፣ አቶ አስማማው፣ አቶ አብይና ከስዊድን የመጡ እንግዶችን ቃለ መጠይቅ አድርጓል። ሁሉም ቃለ መጠይቅ በድረ ገጻችን በቅርብ ይለቀቃል።
ኢትዮጵያውያን አትሌቶች በቢሽሌት ጌምስ ኦስሎ የወርቅ ብርና መዳብ ተሸላሚ ሆኑ። ቢሽሌት ጌምስ ጁን 9 2016 በደመቀ ሁኔታ ተከናወነ። በአመቱ እንደሚኖረው በኖርዌይ የሚኖሩ ኢትዮጵያውያን ለአትሌቶች ሞራል በመስጠት ስታዲየሙን አድምቀውታል። በኖርዌይ የሚኖሩ ኢትዮጵያውያን አትሌቶችን እንዲያበረታቱ ያስተባበረው የኢትዮጵያ ኮሚኒቲ በኖርዌይ ነው። የኢትዮጵያ ኮሚኒቲ በኖርዌይ በየአመቱ ተመሳሳይ ስራ እንደሚሰራ ይታወቃል። ኢትዮጵያውያን አትሌቶች በወንዶችም በሴቶችም በተለያዩ ርቀቶች ተወዳድረዋል። በውድድሩ የወርቅ ብርና መዳብ ተሸላሚ ሆነዋል። አገዛዙ አለኝ የሚለውን ህገ መንግስት በተግባር ቀዶ ጥሎታል ሲል ሰማያዊ ፓርቲ መግለጫ ወጣ። አገዛዙ ራሱ ያጸደቀው ህገ መንግስት አንቀጽ 15 ማንኛውም ሰው በህግ በተደነገገው ከባድ የወንጀል ቅጣት ካልሆነ በስተቀር ህይወቱን አያጣም በማለት ደንግጓል። ለአንድ ቀንም እንኳን ህግን አክብሮ የማያውቀው ህወሓት ኢህአዴግ በተለያዩ የሀገሪቱ አካባቢዎች ዜጎችን በጠራራ ፀሐይ መግደሉን ዋና ስራው አድርጎታል። በህገ መንግስቱ አንቀጽ 21 በጥበቃ ላይ ያሉና በፍርድ የታሰሩ ሰዎች ሰብአዊ ክብራቸውን በሚጠብቁ ሁኔታዎች የመያዝ መብት እንዳላቸውና ከትዳር ጓደኞቻቸውና ከቅርብ ዘመዶቻቸው ከሃይማኖት አማካሪዎቻቸው ከሐኪሞቻቸውና ከህግ አማካሪዎቻቸው ጋር ለመገናኘት እንዲጎበኟቸውም እድል የማግኘት መብት እንዳላቸው ይገልጻል። ይሁን እንጂ አገዛዙ በህገ መንግስቱ የተሰጣቸውን የመጻፍ የመናገርና የመደራጀት መብታቸውን ተግባራዊ በማድረጋቸው ብቻ በየእስር ቤቱ ያጎራቸው ዜጎች በአስከፊ ሁኔታ ላይ ይገኛሉ። የሰማያዊ ፓርቲ የሰሜን ጎንደር አስተባባሪ አቶ አግባው ሰጠኝና ከእሱ ጋር በአንድ መዝገብ የተከሰሱ ተከሳሾች በማንነታቸው ብቻ በደል እንደሚደርስባቸው በተደጋጋሚ ለፍርድ ቤት ተናግረዋል። አገዛዙን ከማስተካከል ይልቅ ለምን ተናገራችሁ በማለት በጨለማ ክፍል ውስጥ አስሯቸው ይገኛል። አመጽ አስነስታችኋል በሚል ክስ የቀረበባቸው ምክትል ሊቀመንበሩን አቶ በቀለ ገርባን ጨምሮ የኦሮሞ ፌዴራሊስት ኮንግረስ አመራሮችና አባላት በቀጠሯቸው እንዳይቀርቡ ከመደረጉም በላይ የእስረኞችን ስነ ልቦና በሚጎዳ ሁኔታ ልብሶቻቸውን ተቀምተው በባዶ እግራቸውና በውስጥ ልብሶቻቸው ፍርድ ቤት ለመቅረብ ተገደዋል። በቅሊንጦ ማጎሪያ የሚገኙ የሰማያዊ ፓርቲ የቀድሞ አመራሮች አግባው ሰጠኝ፣ ዮናታን ተስፋዬ፣ ፍቅረ ማርያም አስማማውና ብርሃኑ ተክለያረን በአሁኑ ሰዓት በጨለማ ክፍል ውስጥ ታስረው ይገኛሉ።
በቅርብ ዘመዶቻቸውና በጠበቆቻቸውም እንዳይጎበኙ ተደርጓል። በአጠቃላይ አገዛዙ የራሱን ዜጎች በመግደልና በማሰር በስልጣን ለመቆየት መወሰኑን ባለፉት 6 ወራት ብቻ የተፈጸመው ወንጀል ያረጋግጣል። ስለሆነም ከዚህ አስከፊ አገዛዝ ተላቀን ህዝባዊ አስተዳደር መገንባት የምንችለው ሁላችንም ለመታሰርና ለመሞት ቆርጠን ስንነሳ ብቻ መሆኑን ተገንዝበን ትግላችንን አጠናክረን እንድንቀጥል ለኢትዮጵያ ህዝብ ጥሪያችንን እናስተላልፋለን ሲል ድርጅቱ ሰኔ 2 2008 ዓ.ም መግለጫውን አውጥቷል። አልሻባብ 43 ኢትዮጵያውያን ወታደሮችን መግደሉን ለሮይተርስ አስታወቀ። አልሻባብ ተሽከርካሪ የሚነዱ አጥፍቶ ጠፊዎችን በመጠቀም የኢትዮጵያ ወታደሮች የነበሩበትን ካምፕ አጥቅቷል። አጥፍቶ ጠፊዎችን ተከታትሎ ወታደሮችን በመላክ የኢትዮጵያን ወታደሮች ማጥቃቱን ገልጿል። ገሚሱን የድርጊቱን እውነትነት የተቀበለው ሲሆን ከአልሻባብ ወገንም የተገደሉ ወታደሮች እንዳሉ ተገልጿል። በፓን አውሮፓ የአየር ብክለት የሰዎችን ጤና እያወከ ነው። የአየር ብክለት የአየር ለውጥ ጤናማ ያልሆነ የአኗኗር ዘዴ እና የሰዎች ከአካባቢ ጋር መራራቅ በከፍተኛ ሁኔታ የሰዎችን ጤና እየጎዳ ነው። ችግሩን ለመፍታት የተቀናጀ ጥረት አስፈላጊ ነው። ከ95% በላይ በአውሮፓ ከተማዎች የሚኖረው ሕዝብ የዓለም ጤና ድርጅት ካወጣው የአየር ጥራት መስፈርት በታች በሆነ ከተማ ውስጥ ይኖራል። በ2012 ከ500,000 በላይ ሰዎች በውጭ አየር ጥራት ማነስ ምክንያት ከ100,000 በላይ ደግሞ የቤት ውስጥ የአየር ጥራት ማነስ ምክንያት መሞታቸው ተዘግቧል። ዘገባው ጁን 8 2016 በተባበሩት መንግስታት ድረገጽ ከሰፈረው ሪፖርት የተወሰደ ነው። ኩባ፣ አሜሪካ፣ ታይላንድ እና ቤላሩስ ህጻናት በኤችአይቪ የመያዝ እድላቸውን ዜሮ አደረጉት። ኤችአይቪ ኤድስ ወደ ህጻናት የመተላለፍ እድሉ በ56% ቀንሷል። ኩባ፣ አሜሪካ፣ ታይላንድ እና ቤላሩስ ግን ህጻናት በኤችአይቪ የመያዝ እድላቸውን ዜሮ አድርገውታል። ለርካሽ መድኃኒቶች፣ ለውድድርና ለተጨማሪ የበጀት እርዳታዎች ምስጋና ይግባቸውና የኤችአይቪ ህክምና የሚያገኙ ሰዎች ቁጥር በየ3ና 4 ዓመቱ በእጥፍ እየጨመረ ነው። በዓለማችን 17 ሚሊዮን ህዝብ ህክምና እያገኘ ነው። ይሁን እንጂ ኤድስ አሁንም ቢሆን አልጠፋም። በ2016 በ2030 መካከል 17.6 ሚሊዮን አዲስ የኤድስ ኢንፌክሽን ሰዎችና 11 ሚሊዮን የሚሞቱ ሰዎች ይኖራሉ ተብሎ ተገምቷል። በ2030 ኤፒደሚኩን ለማስቆም ታቅዷል። እቅዱን ለማሳካት በመጪዎቹ 5 ዓመታት ከፍተኛ ስራ መሰራት አለበት ሲሉ ባንኪሙን ኤድስን አስመልክቶ ጁን 8 2016 በኒውዮርክ ከተማ በተካሄደው ዓለም አቀፍ ስብሰባ ገለጹ። በተያያዘ ዜና ዓለም አቀፉ ፍርድ ቤት አልበሽርን ለፍርድ ማቅረብ ባለመቻሉ ተተችቷል። አልበሽር ዳርፉር ላይ በተፈጸመው ሰብአዊ መብት ጥሰት ምክንያት በዓለም አቀፍ መወሰኑ ይታወቃል። ትችቱ የቀረበው ጁን 9 2016 የተባበሩት መንግስታት የጸጥታው ምክር ቤት አመታዊ ስብሰባ ባካሄደበት ወቅት ነው። ለዚህ ሳምንት ያዘጋጀናቸው እነዚህ ነበሩ። በቀጣይ ሳምንት በሌላ ዘገባ እስከምንገናኝ መልካም ጊዜ።